የአደጋ ስጋት ተጋላጭነትን ለመቀነስ በምዕራብ አርሲ በሚገኘው ፈንዴ ኤደርሳ ቀበሌና በሰሜን ሸዋ ዞን አደሬ ኤደርሳ ቀበሌ የተሰሩ ስራዎች ጥሩ ውጤት የታየባቸው ናቸው ተብሏል። ይህንን ያሉት በቀበሌዎቹ የሚገኙ ተጠቃሚ አርሶ አደሮችና የስራ አመራሮች ሲሆኑ በእነዚህ ቦታዎች በተሰሩ የመሬትና አፈር ጥበቃ ስራዎች የአርሶ አደሮች ምርት በከፍተኛ መጠን ጭማሪ ማሳየት መቻሉን ሰምተናል። አቤል አበበ በዚህ ጉዳይ ላይ ተጨማሪ ያለው ሳሚ በላይ እንደሚከተለው ያቀርበዋል። ይህ በምዕራብ አርሲ ዞን በሻላ ወረዳ የሚገኝ ለእርሻ ምቹ ያልነበረ ወላዋይ መሬት ነበር። ቦታው ለአፈር መሸርሸር በተደጋጋሚ ይጋለጥ የነበረ በመሆኑ ሰብል ለማምረት ከማስቸገር ባለፈ በእነዚህ ስፍራዎች የሚተላለፉ አዛውንቶች ሕፃናትና እንስሳትንም ጭምር ለአደጋ ያጋለጠ ሕይወት እስከ መንጠቅ ደርሷል የሚሉት አካባቢው ነዋሪዎች ናቸው። ነገር ግን መሬቱን በጋቦን ሽቦና በድንጋይ የማሰር ስራ ከተሰራ በኋላ መሬቱ ገር ሆኖ ምርትን እያበቀለ መሆኑን ባለሙያዎችና ነዋሪዎች ይናገራሉ። ይሄ መሬት በጣም የተራዋቀተ ነበር እና በጎርፍ በጣም የተጎዳ መሬት ነበር። ምንም አዝርት አይዘራበትም ነበር። ከ2010 ጀምሮ በስፓኒሽ ፕሮጀክት እርከን ሲሰራ ነበር። ከዛን ወዲህ ገግሞ ይሄ የምታዩት ሰብል ተዘርቶበት ጥሩ ምርት እየታየ ነው። ቦዋጋሪ አርገኔ አጋማ ቦዋጋሪ ደማጅር በአደጋ ስጋት ስራ አመራር በኩል በሌንጫ ለማ እንዲሁም በፈንዴ ኤደርሳ ቀበሌዎች የተሰራው የአደጋ ስጋት ቅነሳ ስራም ለእርሻ ተቸግረው የነበሩት አርሶ አደሮች እንደ አዲስ የማምረት አቅም እንዲያገኙ የረዳቸው ሲሆን በስፍራው ዳጉሳ በቆሎና ቦሎቄን በማምረት ከቀለብ የተሻገረ ትርፍ ማግኘት እንዳስቻላቸው ነው የሚናገሩት። ከዚህም በፊት በጣም በጎርፍ የተበላ መሬት ነበር። ገደሎች ነበሩ፣ ማሳዎች፣ የእርሻ ማሳዎች በጣም ብዙ ገደሎች ስለነበሩና ጎርፍ በጣም ስላረሰ አናርስም ነበረ እና ይሄን ጋቦን መጥቶ ከጋቦን በኋላ ስራ ከተሰራ በኋላ ብዙ ጥሩ ምርት እያገኘን ምርት ጋሪ ነው ከናጅራ አከዱራት ዴቬ የቹ ከ2010 ጀምሮ በስፓኒሽ ፕሮጀክት ድጋፍ ለፓይለት ቴስት የተሰጠችን ባጀት ነበረችን። በዛች በትንሿ ባጀት በሁለቱ ቀበሌ ላይ ጥሩ ስራ ሰርተናል። ስፔሻሊ በፈንዴና በሌንጨለማላ የሰራነው ቀበሌ ብዙ ገበሬዎች ማለት ነው መሬታቸው ዲኖ ይህንን የሚመስለው ምርት አግኝቷል ማለት ይቻላል። ከነዚህ ምዕራብ አርሲ ቀበሌዎች ባሻገር በሰሜን ሸዋም ቢሆን መሰል የአደጋ ስጋት ቅነሳ ስራም የጫጫ ጉዳ ግድብ በሚገኝበት የአቢቹነኛ ወረዳ አደሬ ኤደርሳ ቀበሌ ውስጥ ተሰርቷል። በዚህ ቀበሌ ደግሞ የአርሶ አደሮች ዋነኛ ችግር በአፈር ውስጥ የሚፈጠር ውሃ ስርገት ነው። በዚህ የውሃ ስርገት የተነሳ ብዙ ሺህ ብር ሊያስገቡ የሚችሉ ምርቶች በውሃ እየተበሉ አርሶ አደሮቹን አክስረውም ያውቃሉ። አሁን ግን የጫጫ ጉዳ ግድብ መገንባትን ተከትሎ በአካባቢው የተሰራው ካናል ይህን ችግር ከመከላከል ባለፈ ምርታማነታቸው ላይ ትልቅ ለውጥ ያመጣ እንደሆነ አርሶ አደሮቹ ይናገራሉ። እኛ እዚህ አካባቢ እየዘራን ያለ ነው ዳጉሳ፣ ቦሎቄ፣ በቆሎና ድንችም እናመርታለን፣ ጤፍም እናመርታለን። መጀመሪያ ያው በቀለብ ራሳችን አንችልም ነበር። አሁን ከቀለባችን ተርፎ አንዳንድ ለአንዳንድ ፍጆታ እየሸጥን ከገበያ የሚንሸምቱን ነገር እንሸምታለን። ሱኒን ራ አማሞ ሚሻ አርገታ ጅራ ቀለባ ከሄደ ዳንዴ አመሮ ገረውን አት ዴማ ጅራ አርማንዱር እና ለላንድ ቁሳኒ ቀለባ ከሄና ኦፍ ዳንዴን እንጅሩ አማሞ። ከዚህም በፊት መሬቱ ያው ስለተጎዳብን ምንም ለቀለብም ስንቸገር ነበር፣ ምንም ሰብል ስለማይዘራበት። አሁን ግን ከቀለብም አልፎ አንዳንድ ጥቅም እያገኘን ነው። እህሉን እየሸጥ ለቤት ፍጆታ የሚሆን ነገር እያገኘን ግረጅጅረ መማምራት ደማ ጅራ የተዘራው እህሎችም ሆነ አታክልቶች ምርታማ እንዲሆኑ ተደረገ። ቢያንስ አነስተኛ ትንሽ መሬት አለው የተባለው ገበሬ እስከ 25 ሺህ ብር ሸጠዋል። ከፍተኛ የተባለው እስከ 300 ሺህ እየሸጠበት አለ። ስለዚህ ገበሬው ህይወቱ ከነ ቤተሰቡ ጋር የተቀየረበት ሁኔታ ነው ያለው ይህ ካናሉ ከተሰራ በኋላ። ይህ በጎ ስራ የአርሶ አደሮቹ ኑሮ ከፍ ለማድረግ ትልቅ ድርሻ እንዳለው የሚገልጹት እነዚህ ገበሬዎች የተገነባው የተፋሰስ ካናል ግን ለሁሉም ተደራሽ በሆነ መልኩ ባለመጠናቀቁ ተጨማሪ ስራ ያስፈልጓል ባይ ናቸው። በዚህ የሚስማማው የወረዳው አስተዳደርም ለተሻለ ምርታማነት መፍትሄ ቢበጅልኝ ሲል ጠይቋል። ይሄ ካናል እስከ መጨረሻ ድረስ አይደለም የተሰራው፣ መሀል ላይ ነው የቆመው። ሌላ ከችመንት ወደ ታች በጣም መልማት የሚችል ከችመንት አለ። እሱኛው ሄዶ ውሃ እዚህ ጋር ስለሚቆም አብዛኛው ያለው መሬት ስላለማ እሱኛው ችግሮች ቢፈቱ ጥሩ ነው የሚሆነው። ይሄ ፕሮጀክት በመሰራቱ 3160 አባወራዎች ከዚህ ፕሮጀክት ተጠቃሚ ሆነዋል።